ሰላም ጤና ይስጥልኝ ውድ ያብዩ ሚዲያ ቻናል ተከታታዮች በዛሬው ለት የምንመለከተው ከኮፒራይት ነፃ የሆኑ ፎቶዎችን ቪዲዮዎችን ኢሉስትሬሽኖችንና ሌሎች ለቪዲዮ ኤዲቲንግ በአት የሚሆኑ ነገሮችን እንዴት ማውረድ እንደምንችል ይሆናል በጣም ጠቃሚ የሆኑ ነገሮችን ነው ያስኩት እስከመጨረሻው ድረስ ተከታተሉኝ ብዙ አይነት ዌብሳይቶች አሉ አንዳንድ ዌብሳይቶች ለትንሽ ቀን ካስጠቀማችሁ በኋላ ማስከፈል ጀምራሉ ማለትም በፍሪ ትሪያል ለአንድ ወር ለሁለት ወር እንዲሁም ደግሞ ለሶስት ወር አስጠቅመው ከዛ በኋላ የሚያስከፍሏቸዋሉ አንዳንድ ደግሞ ለሳምንት አስጠቅመው ከዛ በኋላ ደግሞ እንድትከፍሉ የሚያስገድዱአሉ አንዳንድ ደግሞ በአወረዳችሁበት ቁጥር ልክ ማለት ነው ብዙ ካወረዳችሁ ከዛ በኋላ መክፈል ትጀምራላችሁ ትንሽ ካወረዳችሁ እየቆጠባችሁ ደግሞ መክፈሉ ሊዘገይላችሁ ይችላል ማለት ነው ዛሬ ግን የምንመለከተው ከክፍያ ነፃ የሆኑ ሳይቶችን ነው ማለት ነው splitshare.com የሚባል ዌብሳይት አለ splitshare.com ጋር ኒው ስቶክ ፎቶዎች አሉ ቤስት ፎቶዎች አሉ ፍሪ ስቶክ ቪዲዮዎች አሉ ወይም ደግሞ ካታጎሪ ብለን የምንፈልጋቸውን ሰርች ማድረግና ማውጣት እንችላለን ለምሳሌ ፉድ ልበለው ፉድ ብዬ ክሊክ ሳደርግ የተለያየ አይነት የፉድ አይነቶችን ዘረዘረልኝ ማለት ነው በቃ ጀስት ሲምፕሊ ዳውንሎድ የምትለዋን በመጫን ብቻ ዳውንሎድ ማድረግ እችላለሁ ማለት ነው ክሊክ ያደረኩት ከወጣልኝ በኋላ ክሊክ ፕሪቪው ለዋለሁኝ እንደምትመለከቱት አውጥቶልኛል ማለት ነው ኤን ራይት ክሊክ ብለን ሴቭ ኢሜጅ አድርገን ሴቭ ማድረግም እንችላለን ማለት ነው ከአንዳንድ ክፍያ የሚጠይቀን ከሆነ ራይት ክሊክ እናደርግበትና ሴቭ ኢሜጅ አስ ብለን በምንፈልግበት ቦታ ጋር ወስደን ዴስክቶፕ ጋር ለምሳሌ ላደርገውና በምንፈልግበት ቦታ ወስደን ሴቭ ማድረግ እንችላለን ማለት ነው ይሄው ስፕሊሸር የሚባለው ስፕሊሸር 0846 የተባለ ፋይል ዳውንሎድ አድርጌያለሁ እስኪ ኦፕን አድርጌ ልመልከተው እንደምትመለከቱት ይሄንን ፉድ ዳውንሎድ አድርጌዋለሁ ማለት ነው ኳሊቲውም በጣም አሪፍ የሚባል ኳሊቲ ያለው ማለት ነው ዳውንሎድ ለማድረግ ደግሞ ሳይን አፕ ማድረግ ይጠበቅባችኋል በዚህ መንገድ ማውረድ ትችላላችሁ ፍሪ የሆኑ ኢሜጆችን ቪዲዮዎችንና ሌሎችንም ማለት ነው አይው ዳውንሎድ የሚላለ እሱም ክሊክ በማድረግ ማውረድ እንችላለን ማለት ነው cover.com ይባላል ዳብል አር ነው cover.com የተለያዩ ቪዲዮዎችን ፎቶዎችንና እንደምትመለከቱ ብዙ አይነት ቪዲዮዎች አሉ ያወረዳችሁ መጠቀም ትችላላችሁ ማለት ነው ብዙ አይነት ካታጎሪዎች አሉት ላይፍ ዌልነስ ፊትነስ ከፈለጋችሁ ስለ ፊትነስ በዝርዝር የሚያሳይ ቪዲዮ ማውረድ ትችላላችሁ ማለት ነው እንደምትመለከቱ ፊትነስ ስለው ይሄንን አሳየን ማለት ነው የምትፈልጉትን ቪዲዮ ከመረጣችሁ በኋላ እዚህ ከጎን ዳውንሎድ የምትመለከታለች እሷን ክሊክ በማድረግ ማውረድ ትችላላችሁ ማለት ነው ከዛ ኢሜላችሁን አስገብታችሁ ማውረድ ትችላላችሁ ማለት ነው እኔ ግን ኢሜል መጀመሪያ ስላስገባሁለት ይሄው ከታች ያወረደልኝ ነው ማለት ነው በርድ ፍላይንግ የሚለውን ነው ያወረድኩትኝ እሱን ኦፕን አድርጌ ማየት እችላለሁ ያወረድኩት ቪዲዮ ይሄንን ይመስላል ማለት ነው ኳሊቲውም በጣም አሪፍ ነው vidzi.com ጋር ደግሞ ብዙ አይነት ቪዲዮዎች አሉ የምትፈልጉትን ካታጎሪ በመምረጥ ማውረድ ትችላላችሁ የተለያየ አይነት ካታጎሪዎች አሉ ላብራቶሪ ቴስት ቴስትስ ኢኩዊፕመንት ኤክስፐሪመንት ይላል ብዙ አይነት ቪዲዮ እንዲሁም ደግሞ የፎቶግራፍ አይነቶች አሉ ስለዚህ ለቪዲዮዎቻችሁ ግባት ሊሆኑ የሚችሉ ነገሮችን ከዚህ ማውረድ ትችላላችሁ vidzi.com darful.com አለ darful.com ደግሞ እንደዚሁ በጣም የተለያየ ቪዲዮዎች ማውረድ ትችላላችሁ ለቪዲዮዎቻችሁ ግባት የሚሆኑ ቪዲዮዎችን እስከ 4K የሚደርሱ ቪዲዮዎች አሉ እነሱ ማውረድ ትችላላችሁ ማለት ነው በጣም ቀላል ነው ከጎን የዳውንሎድ ምልክት አለ የምትፈልጉትን ዳውንሎድ ማድረግ ትችላላችሁ ማለት ነው ይሄም በጣም ነፃ ነው እንደምትመለከቱት ፖሊስ ላይትስ ብዬ ነው የዳውንሎድ ምልክት የተጫንኩት ይሄው ይወረደልኝ ነው ማለት ነው police.com የሚለው ማለት ነው ያዘዝኩት ማለት ነው ትልልቅ የሆኑ ሳይዝ ያላቸው ቪዲዮዎችን ለማውረድ ከፈለጋችሁና ለቪዲዮዎቻችሁ ግብአት ከኮፒራይት ነፃ የሆኑ ነገሮችን ለማውረድ ከፈለጋችሁ darful.com ጋር ብትገቡ በጣም አሪፍ ነው ማለት ነው በመቀጠል የምንመለከተው vidvo.net ነው በvidvo.net ዌብሳይት ቴምፕሌቶችን ሙዚቆችን ሳውንድ ኢፌክቶችንና ቪዲዮዎችን ለቪዲዮዎቻችሁ ግብአት የሚሆኑ ነገሮች ማውረድ ትችላላችሁ በጣም አሪፍ የሆነ ሳይት ነው ከዚህ ጋር ገብታችሁ የምትፈልጉትን የቪዲዮ አይነት በማውረድ ተመጠቀም ትችላላችሁ ማለት ነው አሁን ደግሞ የምንመለከተው pixabay.com ነው pixabay.com በጣም ጠቃሚ የሆኑ ቪዲዮዎችን ኢሉስትሬሽኖችን ሳውንድ ኢፌክቶችን ሙዚክሶችን ይዞልን ነው የሚገኘው እነዚህን ቪዲዮዎችን ሙዚክሶችንና ሳውንድ ኢፌክቶችን አውርዳችሁ ለቪዲዮዎቻችሁ መጠቀም ትችላላችሁ እኔ ብዙ ጊዜ እጠቀምበታለሁ በጣም ደስ የሚል ላጠቃቀም ምቹ የሆነ ዌብሳይት ነው እስኪ ለምሳሌ ቪዲዮ ልበለው ቪዲዮዎችን አመጣልኝ ማለት ነው የምፈልገውን ሰርች ማድረግ ይችላል የቪዲዮ አይነቶች በጣም ብዙ አይነት ቪዲዮ አይነቶችን ነው ዘርዝሮ የሚያሳየን ማለት ነው ለምሳሌ ኮምፒውተር ብዬ ሰርች ላድርግ
እንደምትመለከቱ የኮምፒውተር አይነቶችን አመጣልኝ ማለት ነው። ለዚህ ይጥቀመኛል ለኔ ይጥቀመኛል በያስብኩትን አንዱ ማውረድ ይችላልው። እንደምትመለከቱ ደስ ያላችሁ ማውረድ ይችላልላችሁ። እስኪ አንዱን ክሊክ አድርገና ላሳያችሁ። ከዛ ፍሪ ዳውንሎድ የሚላለ እሱን ክሊክ በማድረግ ሪዞሉሽን ደስ ያለንን ሪዞሉሽን ማውረድ እንችላለን ማለት ነው። ከአራት የተዘረዘሩ ሪዞሉሽኖች አሉ። ከሱ ውስጥ የሚመቻችሁን አንዱ ማውረድ ይችላልላችሁ ማለት ነው። ፍሪ ነው። ምንም የሚያስከፍለው ነገር የለም። በጣም ወሳኝ ነው። pixabay.com ብትጠቀሙ በጣም አሪፍ ነው። እኔ ብዙ ጊዜ ተጠቅሜበታለሁ። ዳውንሎድ ምልክትን ጫናለሁ ማለት ነው። ከዛ በቀጥታ ይወርድልኛል ማለት ነው። ሳይን አፕ ማድረግ ኢሜል ማስገባት ምናምን አይጠበቅባችሁም። በቃ በቀጥታ መጣችሁ በpixabay.com ጋር ገብታችሁ የምትፈልጉትን ነገር ማውረድ ትችላላችሁ። ስለዚህ pixabay በጣም ተመራጭ ነው። ለኔ በጣም የምመርጠውና ለቪዲዮዎቼ ግብአት የሚሆኑ ነገሮችን የማወርድበት ይሄ ነው ማለት ነው። ተዘርዝረው ነው የሚገኙት። ኢሉስትሬሽን ከፈለጋችሁም ደግሞ ኢሉስትሬሽን አለ። ፎቶም ደግሞ ለፎቶሾፕ የምትፈልጓችሁ ሃይ ኳሊቲ የሆኑ ፎቶዎች፣ ባክግራውንድ የሚሆኑ ፎቶዎች ማውረድ ትችላላችሁ። አሁን ደግሞ የምንመለከተው pixels.com ነው። pixels.com በጣም ጠቃሚ የሆኑ ቪዲዮዎችን የያዘ ዌብሳይት ነው። በጣም ደስ የሚል ዌብሳይት ነው። ይሄኛውም እንደ pixabay በጣም የምመርጠውና የማደንቀው ዌብሳይት ነው። ደስ የሚላችሁን ቪዲዮዎች በማውረድ መጠቀም ትችላላችሁ ማለት ነው። በነገራችን ላይ pixels.com የሞባይል አፕሊኬሽን አለው። የሞባይል መተግበሪያዎችም አሉት። እሱን በማውረድ በስልኮቻችሁ ዳውንሎድ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ቪዲዮ ከፈለጋችሁ ቪዲዮን ክሊክ ማድረግ ትችላላችሁ። ከፈለጋችሁ ፎቶዎችንም ሰርች ያደረጋችሁ ያወጣችሁ መጠቀም ትችላላችሁ። ከpixels.com በጣም ጠቃሚ የሆኑ ቪዲዮዎችን፣ ፎቶዎችንና ሌሎችንም ነገሮችን ይይዛል። ለቪዲዮቻችሁ ግብአት የሚሆኑ ነገሮችን ከዚህም በማውረድ መጠቀም ትችላላችሁ። pixels.com ወይም ደግሞ pixabay.com ብትጠቀሙ ደግሞ በጣም የተሻለ ነው። እኔ ብዙ ጊዜ የምጠቀምበት ዌብሳይት ነው። ላብ ብዬ ሰርች ባረግ የላብራቶሪ ቪዲዮዎች እዚህ ጋር ተቀምጠው አገኛቸዋለሁ ማለት ነው። ላብራቶሪ፣ ኬሚስትሪ፣ ሳይንስ፣ ሪሰርች ብሎ ደግሞ ከታች ይዘረዝርልናል ማለት ነው። ከዚህ ውስጥም ደግሞ እኛ የምንፈልገውን ክሊክ በማድረግ መጠቀም እንችላለን። ለምሳሌ ፊዚክስ አልኩትኝ። ፊዚክስ ውስጥ የሚመለከታቸውን ነገሮች ዘርዝሮ ያሳየናል ማለት ነው። ስለዚህ እነዚህ ዌብሳይቶችን በመጠቀም ለቪዲዮዎቻችሁ የሚሆኑ ፎቶዎችን፣ አኒሜሽኖችን፣ ኢሉስትሬሽኖችን እና እንደዚሁ ደግሞ ክሊፖችን በማውረድ በቪዲዮዎቻችሁ ስታንዳርዱን የጠበቀ ቪዲዮ መስራት ትችላላችሁ ማለት ነው። ለዚህ ቻናል አዲስ ለሆናችሁ ሰብስክራይብ አድርጉና የዚህ ቻናል ቤተሰብ አባል ሁኑ። ሰላም።